ተኝቶ የሚያንኮራፋ ሰው ሰምታችሁ ታውቃላችሁ። ምክንያቱ ግን ምንድነው? በመጀመሪያ ግን ላይክ እና ፎሎ ማድረግ እንዳይረሳ። ሰላም፣ ዶክተር ብሩክ እባላለሁ። ሕክምናንም ቀለል አድርጌ በአኒሜሽን 3D ቪዲዮዎች አስረዳለሁ። አንዴም ቢሆን ሁላችንም አንኮራፍተን እናውቃለን። ምክንያቱ ደግሞ ተኝታችሁ እያለ ጉሮሯችሁ ውስጥ ያሉ ጡንቻዎች በጣም ላላ ይላሉ። ይህ ደግሞ የአየር ቱቦዎቻችሁን እንዲያጠቡ ያደርገዋል። አየርን ወደ ውስጥና ወደ ውጪ በምትነፍሱበት ጊዜ አየሩ በጠበበው የአየር ቱቦ መግባት ይከብደዋል። በዚህ ጊዜ ሰውነታችሁ አየሩን ወደ ታች ሲያስገባው ላላ ያሉትን ጡንቻዎች እንዲንቀጠቀጡ ያደርጋቸዋል። ይህ መንቀጥቀጥ የምናውቀውን የማንኮራፋት ድምፅ ይፈጥራል ማለት ነው። ማንኮራፋት ብዙ ጊዜ ጉዳት ባይኖረውም ከመጠን በላይ ማንኮራፋት ግን የኦክስጅን ወይንም የንጹህ አየር እጥረትን ሊያመለክት ይችላል። ሐሳባችሁን በኮሜንት አስቀምጡ። ላይክ እና ፎሎ ማድረግ እንዳይረሳ።